حارس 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 سلام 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 تينا نا فكر كبرت لنا تيستلن كبرت لنا كبران بسبوشي اندبنا الله شولين يالله شو بسادس سيم ديزك ستاتش بانو سادس بتقل الله وكات سنمك بارن دي من فسانة لايت بروتيا رغال سمون يدرقو كالو نگروش كات انك كاكيت مولاو نگر اندي نورا شو دي بسبوشي وان دمائي مكر مستات فلقال تقو مانو تقو مانو بتا مسر تايو نگروش مرساتي اللي باتشوم اهون يالو من فسانة تقل لينو የመጀመሪያ በጾም ጸሎት ላይ ነው በጣም ብዙ ምእመን ያለው በጣም ደስ የሚል ነገር ነው ከዛ ጋር ተያይዞ ደግሞ አንድ ባለ አእምሮ ደግሞ የአእምሮ ስራ ይሰራል እንደ ባለ አእምሮ ደግሞ አእምሮአዊ ትግል ይደረጋል የአእምሮአዊ ትግል የሚደረገው ዋንኛው ነገር ምንድነው እዚች ምድር ላይ ስንኖር እንደ ጥበብ የባለ ጥበብ አእምሮ ስለሰጠን ጌታ በጸሎት በመንፈሳዊነት አቅም ውስጥ ይሰራል በእምነት በመንፈሳዊ ዓለም ላይ ይሰራል እንደ ባላስተዋይ አእምሮ እንዳለው ሰው ደግሞ በጥንቃቄ መከየድ መቻል አለበት ስለዚህ ጥንቃቄ የሚያስፈልጋቸው 6 ነጥቦች አሉ በዚህ አሁን እየተደረገ ባለው የቤተክርስቲያንን ክብር ለማስጠበቅ ቤተክርስቲያን እየሰራች ባለችው ነገር ላይ 6 መሰረታዊ ነገሮችን አሳስባቸዋለሁ ውድ ቤተሰቦቼ ይሄንን ከልባችሁ እንድታዳምጡኝ ይፈልጋለሁ አንደኛ መድረግ ያለበት ንቃቄ ይሄ ግዜ ያልፋል ይሄ ግዜ ያልፋል ማለቴ ነው ይሄ የብጥብጥ የሁከት የውጤት ለማምጣት የሚከድበት ግዜ አይደለም የቤተክርስቲያንን ክብር ለማስመለስ የሚከድበት ግዜ ነው ይሄ ግዜ ያልፋል ይሄ ግዜ ስለሚያልፉ ድቤሰቦች የማያልፉ ቃላቶችን እንድትቆጥቡ እንድማይ መከር ሰጣለሁ የማያልፉ ቃላቶች ማለቴ ነው በትውልዱ አእምሮ ውስጥ የሚቀመጡ ቃላቶች አሁን ለምሳሌ ራሳቸውን አግለው እንዲሁም ተወግዘው የወጡ ጳጳሳት የነበሩና እንዲሁም የቤተክርስቲያን አገልጋይ የነበሩ ሰዎች አሁን የሉም ወጥተዋል ነገር ግን በወጡት ልክ እከሌ እንዲ ነበረ እከሌ እንዲ ያድርግ ነበረ የሚሉ ነገሮች ሲወጡ ተወደደም ተጠላም ጳጳሳት አይሆኑ እንጂ በቤተክርስቲያን አገልግሎት ውስጥ የነበሩ ሰዎችን በመካከላቸው ስላሉ እነሱ ላይ የሚወጣው ኔጌቲቭ ንግግር ምናልባት ቀሪ አባቶችን ኢምፓክት እንዳያረግ ነገ ከነጎዳ ልጆቻችን በአባትነት ላይ የቤተክርስቲያን አባትነት ላይ እምነት እንዳያጡ ነገም የሆነውን ማናቀምና እንደገና ደግሞ ሌላም ደግሞ አፈንጋጭውን ሰው ሊነሳ ይችላል በዛ የተነሳ ቤተክርስቲያን እምነት እንዳታጣ የቤተክርስቲያን አባቶች በትውልዱ ጭንቅላት እምነት እንዳያጡ የአባትነት ክብር በኢትዮጵያ ውስጥ እንዳይወርድ ጥንቃቄ ያለበት ንግግር ማድረግ ያስፈልጋል ይሄ አስቸጋሪ ጊዜ ስለሆነ ይሄን ጊዜ ለማሳለፍ በሚል የፈለገ ቢሆን ክርስቲያኖች አገልግለው የነበሩ ሰዎችም ስላሉበት ማለት ነው ስላሉበት ስም የሚያጠለሽ ነገር በሚለቀቅ ሰዓት ምናልባት ይሄ ሁሉ ኃጢያታቸው ይሄ ሁሉ ስራ እየሰሩ ታዲያ በክርስቲያን ውስጥ እኚህ ሰዎች በነበሩበት ሰዓት ላይ ለምን እኚህ ምስጢራት አልወጡም ለምን እንደዚህ መሆናቸው አልተነገረም የሚል አሁንም ቤተክርስቲያኖች ባሉ አገልግሎቶች ላይ ጥርጣሬ እንዳይፈጥር ጥንቃቄ ያስፈልጋል ያልፋልና ይሄ ግዜ የማያልፉ ንግግሮች ቢገደቡ ጥሩ ነው ቢያዙ ጥሩ ነው ምክንያቱም በቃ ፋይት የሚደረገው ነገር ላይ ፋይት ማድረግ ነው መንካት የማያስፈልጉን ፓርት አለ መንካት ነው ምክንያቱም ጠባሳትቶ ማለፍ የለበትም ነገም ደግሞ አይታወቅም በንስሐና በቀኖና ለቤተክርስቲያን ቀኖና ስርዓት ተመልሰው እንደገና ሊመጡ ሲሚችሉ አይታወቅም የሆነው ነገር የለም ምናቀው ነገር የለም አሁን አባቶች ምን ውሳኔ እንደሚያሳልፉ ስለማናቅ ማለት ነው ስለዚህ በዚህ ውስጥ የማያልፉ ንግግሮች ላይ ውስጣችሁ የሚሰማችሁ ነው በጠቆም ማረኳችሁ እንጂ ውስጣችሁ የሚሰማችሁ ይሄ ኮን ልክ አይደለም ብላችሁ የምታስቡት ነገርን ሰዎች ኮመንት አድርገው ጽፈው ስታዩ ልክ አይደለም ይሄ ነገር ብላችሁ ወቀሷቸው ትክክል ስለ አይደለም ማለት ነው ግሬቱን በቃ ፋይት የሚደረገው ነገር ፋይት ይደረጋል የማይነካው ፓርት ባይነካ ጥሩ ነው እዚህ ቦታ ላይ ሌላኛው መጥቀስም ፈልገው ነገር በጥንቃቄ የሚያስፈልግበት ጊዜ ምንድነው አንደኛ ያላስተዋልነው ነገር አልነው ወይ በያስባሉ ይሄ አሁን ካምፔን አለ እየተከናወነ ያለ ካምፔን አለ ቤተክርስቲያንን
አንዲት ቤተክርስቲያን አንድ ሲኖዶስ ነው መናቀው አንድ ፓትርያርክ ነው መናቀው የሚሉ ሞቷል መሪ ቃል አለ። ነገር ግን አጭር የመሪ ቃል አላየሁም በአንድ ንግግር የሚነገር ማለት ነው። ለምሳሌ እጃቸው ከቤተክርስቲያን አንሱ የሚል አንድ ርዕስ ያለው ነገር አላየሁም። ምናልባት ይኖራል ግን ሁሉም ምእመን ሼር አርጎት ሊካፈለው የሚችል ነገር አላየሁም። እዚህ ጋር ደግሞ ሌላ ሃሽታግ ይሄን አጋጣሚ ጥቅም ላይ ቢውል ጥሩ ነበር በጣም። ለምሳሌ ሃሽታግ ባለፈው ኖ ሞር የሚለው በጣም ብዙ ርቀት ይሯል አይደል? ልክ እንደዛ ሁሉ ይሄኛው ሃሽታግ ሃንድ ኦፍ ኦርቶዶክስ የሚል ሊሆን ይችላል። በትዊተር በደረገ ዘመቻ ላይ ሃሽታግ ተቀርጾ አለ ይመስለኛል። አይቻል የተወሰነ ሃሽታግ ግን ያ በጣም ፕሮሞት መደረግ መቻል አለበት። አንድ ወጥ ሃሽታግ ተፈጥሮ ያ በደንብ ፕሮሞት መደረግ እንዳለበት እንዳትረሱ ለመጠቆም ያክል ነው። ከዛ ውጪ ደግሞ we should clearly communicate our goal የዚህ የሚደረገው ንቅናቄ clear የሆኑ ጎሎች በግልጽ ያንዳንዱ ምእመን ሊያቀው ይገባል ሊደርሰው ይገባል። clear የሆኑ ጎል ማለት ምን ማለት ነው? ለምሳሌ አሉ ግቦቻችን ምንድናቸው? አምስት ታርጌት ነው በዚህ ንቅናቄ ቤተክርስቲያን ከማትረፍ አንፃር። ለምሳሌ አምስት ግቦች አሉ። አንደኛው ግን የቤተክርስቲያን ጉዳይ ላይ መንግስት አልቃ እንዳይገባ ከሆነ አንደኛው ግብ 1 ግብ 2 እንደዚህ ግብ 3 እንደዚህ ግብ 4 ግብ 5 እንደዚህ አይነት ነገሮች ያስፈልጉናል። ያንዳንዱ ግብ ታርጌት ተደርጎ ነው ዘመቻውና ካምፔን መድረግ ያለበት። ከዛ በኋላ ያ ዘመቻ ያ ካምፔን የሚፈልገውን ግብ ይመታል ማለት ነው። ካልሆነ ግን ሁሉም ምእመን ያገኘውን ፎቶ ይለቃል ያገኘውን ኢሜጅ ይለቃል ያገኘውን ሐሳብ ይለቃል። That could be devastating. Someday, somewhere to come, devastate ሊያደርግ ይችላል ሊጎዳ ይችላል። ስለዚህ መደረግ ያለባችሁ ጥንቃቄዎች መካከል አንዱ clearly ግቡ በደም ተለይቶ እያንዳንዱ አለ አባቶች እጅ ላይ አለ። እንደገና የቤተክርስቲያን አገልጋዮች እኔ አሁን መምህር ደረጀ ዘወይንዬም እነ ምረታብም የቤተክርስቲያን አገልጋዮች አሁን ለምሳሌ ከደሬ ጋር ሰሞኑ ሳወራ ነበረ እያንዳንዱ ነገር ምን እንደሆነ በደንብ አውቀዋለሁ። ግን ምእመኑ ያውቀዋል ወይ? እያንዳንዱ ምእመን ይሄንን ሼር ማድረግ አለበት። ያንን ታርጌት አድርጎ ሲሰራ በዚህ ሳጥን ውስጥ ነው የምንንቀሳቀሰው። ከዚህ ሳጥን ውጪ መንቀሳቀስ ፖስት ማድረግ ዜና መልቀቅ ምናምን አይፈቀድም። ምክንያቱም ዲቫስቴት እንዳያረግ ይሄ ቀን ያልፋልና የማያልፉ ጠባሳዎች ወድቀው ዋጋ እንዳያስከፍሉ ለማድረግ ይሄን ጥንቃቄ መልእክት መሰማር አለበት ማለት ነው። ሌላኛው ከዚህ ጋር ተያይዞ ያው ሶሻል ሚዲያውን በአግባቡ መጠቀም ትክክለኛ ነው። ብዙ ሰው እየተጠቀመበት ያለ ነው። ግን የሶሻል ሚዲያውን ሴንተር ኮንትሮል የሚያደርገው አለ አንድ ክሩ እንዳለ አቃለው። ግን ሞር ምእመኑ ማወቅ አለበት በእያንዳንዱ ቀን ጥቅም ላይ መዋል መቻል አለበት። በዚህ አጋጣሚ ባይዘው ቤተክርስቲያንን ፕሮሞት ማድረግ የሚያስችልበት ነው። የቤተክርስቲያን አንድነት ማምጣት ይቻላል። ሰዎችን ከመንፈሳዊ ውድቀት ማንሳት ይቻላል። አሁን አይታችሁ እንደሆነ ሰሞኑን ሰው ሁሉ በጣም መንፈሳዊ ሆኗል። በጣም ነው ደስ ያለኝ። እግዚአብሔር ስም ይነሳል፣ እግዚአብሔር ክብር ይነሳል፣ እግዚአብሔር ኢትዮጵያ እንዲታደጋት፣ እግዚአብሔር ቤተክርስቲያንን እንዲያድናት በጣም የሚገርም አይነት ዘመቻ እየተደረገ ያለ። በዚህ መካከል ጣም እግዚአብሔር ህልውና ከፍ ይያለ እንደሚመጣ ይታጫዋል። ጌታችን መንፈስ ቅዱስ ቤተክርስቲያንን እየተቆጣጣራት የሚመጣበትን ትልቅ አውድ ይከፍታል። በዛ የተነሳ በጣም ብዙ መንፈሳዊ ሪቫይቫል መንፈሳዊ ከፍታዎች መንፈሳዊ በሰዎች ላይፍ ላይ ያለ ዲፕሬሽን ቢኖር ጭንቀት ቢኖር ፍርሃት ቢኖር ከሰዎች ህይወት ላይ የሚወገድበት ሰዎች ለመንፈሳዊ ማንነት የሚቆርጡበት ጨካኝ የሚሆኑበት ለእግዚአብሔር ቤት ያላቸውን ቀናይነት የሚገልጹበት በጣም የሚገርም ሞመንት ነው። እና ይሄንን እንደውም ገፍተው ምእመኑን እንደውም ወደ አንድ መድረክ ነው ያመጡት። በጣም ነው የሚገርመው። ወደ አንድ ኃይል ወደ አንድ እምነት ወደ አንድ መንፈሳዊነት አምጥቷል። ስለዚህ በዚህ ሰዓት ደግሞ በዚህ አጋጣሚ መንፈሳዊነትን ከፍ እንዲል በምእመኑ ወደ ቤተክርስቲያን እንዲመጣ ምእመን ወደ እግዚአብሔር ቤት እንዲቀርብ ወደ እግዚአብሔር አውደ ምሕረት እንዲቀርብ በደንብ መሰራት ያለበት ጥሩ አጋጣሚ ስለሆነ ይሄንንም እግረ መንገዴን ማሳሰብ መጠቆም ወዳለሁ። ሌላው ምንድነው combine all non-violent protest mechanism የሚል የልቤ አስተያየት አለኝ። ምንድነው non-violent የሆነ ይሄ ቫዮለንት የሆኑ ነገሮች እንደምታውቁት በጣም ከባድ ናቸው አመጽ ላይ ያሉ ነገሮች። ግን ይሄ ነን ቫዮለንት የሆነ ነገር ማለትም ከብጥብጥ ውጪ የሆነ ከሁከት ነፃ የሆነ ሰላማዊ ሰልፎች መደረግ ያለባቸው ከፊት ለፊት አሁን ሰላማዊ ሰልፍ ለምሳሌ መንግስት መላሽ ማይሰጥ ከሆነ ሰላማዊ ሰልፍ ይመጣ እንደሚችል ግልጽ ነው። አባቶችም አሳውቀዋል።
እሱ ብቻ አይደለም ሰላማዊ ሰልፍ ግድ መኖር የለበትም ፕሮቴስት እንደምታደርጉት በሁሉ መልኩ ፕሮቴስት በብዙ መልኩ ማድረግ ይቻላል ለምሳሌ በቤት ውስጥ ተቀምጦ የሚደረግ ፕሮቴስት አለ ለምሳሌ ጥቁር መልበስ ራሱን የቻለ አንድ የፕሮቴስት ወይም የተቃውሞ መንገድ ነው ሌሎች መንገዶች ተጠቅሞ ሰላማዊ ትግሎችን በደንብ አርጎ ቤተክርስቲያን እስክትደመጥ መንግስትም ይቅርታ እስኪጠይቅ ባለው ብዙ ነገር ግፊት ማድረግ ያስፈልጋል ካልሆነ ቫዮለንት የሆነ ነገር አመጻዊ ነገር እየጨመረ ከመጣ የሰው ህይወት እየቀጠፈ ይመጣል ማሰብ ያለብን ትግል የሚደረገው በጦር መሳሪያ ከያዘ ወይም ደግሞ ሊገድል ከወጣ አካል ጋር ነው ይሄ በጣም መሰረታዊ ስለሆነ እነዚህ ነገሮች ላይ ጥንቃቄ ማድረግ ያስፈልጋል ድብ የሰቦች ጨካኝ ሆነም ገዳይም ሆነ እንደገናም ደግሞ ይሄን አጋጣሚ ለሌላ ኃይል የሚጠቀመው ማለት እንግዲህ ስለ ነን ቫዮለንት የሆኑ እና እነዚህ ከብጥብጥና ከውከት ውጪ የሆኑ ሰላማዊ ሰልፎችና ሰላማዊ ጥያቄዎች እንግዲህ ሰላማዊ ሰልፍ መምጣት የለበትም ሰላማዊ ጥያቄም ጭምር ነው ያለው ይሄ ሰላማዊ ጥያቄ በብዙ መልኩ መገለጽ ይችላል ግን ደግሞ በዋንኛነት የሚታወቅባቸው ባህሪያት አሉ ዓለም ላይ በጣም ኢንፍሉዌንሻል የሆኑ ተጽዕኖ የፈጠሩ ሰላማዊ ትግሎች አሉ እነዚህ ሰላማዊ ትግሎች ዓለም ላይ ያሉ ተጽዕኖ የፈጠሩት ምን ምንድናቸው እነማን ምን ውጤት አመጡ ለምሳሌ የጆርጅ ፍሎይድ ግዜ የፍሎይድ ሞተ ግዜ ጥቁሩ አሜሪካዊ በሞተ ሰዓት ላይ የተደረገው የነበረው ሰላማዊ ንቅናቄ በጣም ትልቅ ውጤት አምጥቷል የስ ራዮት የከሰከሰበት ግዜ አለ ትንሽ አፕራይዚንግ ነበርውበት ነገር ግን አብዛኛው ዓለም ላይ የመጣው ውጤት በሰላማዊ ትግል ውስጥ የመጣው ውጤት መጥቷል ልክ እንደዛ አይነት ሰላማዊ ትግሎች በጣም ጠንክረው መሄድ ያለባቸው ግዜ ነው ምክንያቱም ከቤተክርስቲያን ጉዳይ አንፃር ቤተክርስቲያን ብዙ ንብረት ያላት እንደሆነች መታወቅ መቻል አለበት በደቡብ ክልልስም በኦሮሚያ ክልል ውስጥም በሁሉም በአብዛኛው የኢትዮጵያ ክፍሎች ውስጥ በኢትዮጵያ ቤተክርስቲያን ሀብቶችም እንዳሏት መረሳት የለበትም ሰው አለ ከሰው ደግሞ ቀጥሎ ንብረት አለ አብያተ ክርስቲያናት ገዳማት አሉ አብያተ ክርስቲያናት አሉ ለብቻቸውን የሚያጠንጥቂት ሆነው የሚያገለግሉ ካህናት ያሉባቸው ቦታዎች አሉ ሪሞት ኤሪያስ ላይ ጥንቃቄ ይፈልጋሉ ድብስቦች በጣም ጥንቃቄ ይፈልጋሉ እነዚህ ነገሮች ላይ አትኩሮ መስራት ይፈልጋል ማለት ነው ስለዚህ ነን ቫዮለንት የሆነው ነገር ለምሳሌ አሁን ከኢሬቻ 2014 ይመስለኛል 2018 ኢሬቻ ላይ የነበረው ነገር ምን ያህል ዋጋ እንዳስከፈለ አይተናል ያንን አጋጣሚ ለፖለቲካ ጥቅም የሚጠቀሙ ሰዎች አሉ ማለት ነው ያንን አጋጣሚ ለፖለቲካ ሁከት ለፖለቲካ ግባቸው የሚጠቀሙ ሰዎች አሉ የዛን ጊዜ የሞት ቁጥር እየጨመረ ይመጣል እና በብዙ ሰዎች ሞት ሞት አይረሳምና በዚህ ሰዓት ላይ ሁከትና ብጥብጦች የማይረሳ ጠባሳ ይዘው እንዳያልፉ ነን ቫዮለንት የሆነ ሁከት አልባ የሆነ የሰላማዊ ጥያቄዎች ሂደት ምን ማምጣት ይችላል የሚለው ነገር በደንብ መታየት አለበት ለምሳሌ እንደሚታወቀው ይሄ የሁከት አልባ ነን ቫዮለንት የሚባሉ ሬዚስታንስ የፈሪዎች እንትን አይደለም የፈሪዎችና የስሜታዊ ሰዎች የጥያቄ መንገድ አይደለም ልበሙሉ የሆኑ ደፋሪውን ሰዎች የሚጠይቁበት መንገድ ነው ሰላማዊ የሚያድርጉትም ስላልቻሉ ወይም መግደል ማጥፋት ወይም ደግሞ መበጥበጥ ስላልቻሉ ሳይሆን ጨዋነት ስለሆነ ነው ኢትዮጵያ ቤተክርስቲያን ደግሞ ጨዋናት እኛ ኢትዮጵያውያን ደግሞ ይሄንን ነው ምንከተለው ስለዚህ ጨዋነት ስላለ በዛ ምክንያት የሚመጣው ቫዮለንት የሆነ ነገር ውጤት ረጅም ርቀት እንዳይመጣ ሁከት አልባ ተቃውሞ የሚደረግበትን ነገር በደንብ አርጎ ማምጣት ያስፈልጋል ማለት ነው ሌላው ምንድነው ሁከት አልባ የሆነ ተቃውሞች ውጤቱ አሽናፊ ስለማይደረግም ጭምር ነው እንጂ ስለተፈራና ማድረግ ስለማይቻል መሆኑን መታወቅ አለበት ማለት ነው ሌላው የሚባለው ራሱ it is passive physically but strongly active spiritually ነው የሚባለው ነን ቫዮለንት የሆነ ጥያቄ ወይም ደግሞ አመጽ አልባ የሚባሉ ጥያቄዎች passive physically በአካል አይቻልም ማለት አይደለም በአካል ትግል ውጤት ማምጣት ይቻላል አይቻልም ማለት አይደለም ነገር ግን passive ነው የሚሆነው passive ማለት someday active ሊሆን ይችላል ግን passive ነው ከዛ በኋላ strongly active emotionally spiritually በጣም በጣም አክቲቭ ሞኒተር ይባላል ማለት ነው። ስለዚህ መንፈሳዊ ጽናት ይፈልጋል። ስለዚህ መንፈሳዊ ተቋማት ኢትዮጵያ ቤተክርስቲያን ስለዚህ መንፈሳዊ ጽናት ያዘ ነን ቫዮለንት የሆነ እንቅስቃሴ ነው መደረግ ያለበት። ስለዚህ ለክፉ ኃይል በንቃት የሚደረግ ሁከት አልባ ንቅናቄ ነው የሚባለው ራሱ ይባል አክቲቭ ነን ቫዮለንት ሪዚስታንት ቱ ኤቨል በሚል ይታወቃል ማለት ነው።
ሌላው እንግዲህ ያው ኢቪል ሆነ ሐሳብ ክፉል ሆነ ሐሳብ ነን ቫዮለንት ሆነ አካይር ነው ሌላኛው የሚባለው በነን ቫዮለንት ሆነ ወይም ደግሞ ይሄ የሁከት አልባ የሆኑ እንቅስቃሴዎች the goal of non violent resistance is not in our science to defeat anyone የሆነን ሰው ለማሸነፍ አይደለም የሚከደው የኛ ሐሳብ አሸናፊ እንዲሆን ነው የሚከደው በአመጽ አልባ ንቅናቄዎች ላይ ማለት ነው የኛ ሐሳብ አሸናፊ ሆኖ እንዲቆም የቤተ ክርስቲያን ሐሳብ አሸናፊ ሆኖ እንዲቆም ነው እንጂ መንግስትን ለማሸነፍ አይደለም እየተከደ ያለው ጠመንጃ ያዘ ሰውዬ ላሸነፈ ሲባል እኔ ደግሞ ጠመንጃ ይዣለሁ ብሎ መግደል የለመደበት አገር ስለሆነ ይገላል ይሄ ስንት ሰው ሞቷል ባለፉት ያመጽ ዘመናት በጥቅላላ በመሰዋት ውስጥ የባለፈው የትግራይ ጦርነት ላይ ስንት ሰው ነው የሞተው እዚህ ነገር የተሰዋ መጨረሻ ግን ታረቁ እና በመሰዋት ውስጥ የሚመጣው ነገር የመጨረሻው አማራጭ ነው መሆን ያለበት ስለዚህ ለማሸነፍ አይደለም የሚከደው መንግስትን ለማሸነፍ አይደለም እንደሚታወቀው ሐሳባችን እንዲያሸንፍ ነው የቤተ ክርስቲያን ሐሳብ አሸናፊ ሆኖ መቆም አለበት ያ ደግሞ ይሄ ደግሞ መብት ስለሆነ ማለት ከቤተ ክርስቲያን ልጃችሁን አንሱ በቃ ጅናንሳ ነው ምን ክርክር እኮ የለው አይ እንደዚህ ይመለከተኛል ብና ማለት አይቻልም ስለዚህ ይሄንን በአምሮ ላይ ማያዝ ያስፈልጋል ማለት ነው አንድ አንዴ የዚህ አይነት ንቅናቄ ላይ ሳይታወቅ የሆኑ ሰዎች የሆነ ልክ የሆነን አካል ለማሸነፍ የሚከድ አይነት ጉዞ ይመስላቸውና ይሄ ግልጽ ሆኖ ለወጣቱ ካልተነገረ አላማችንኛ የሆነን አካል ማሸነፍ ሳይሆን አላማችን ያስ የቤተክርስቲያን ሐሳብ እንዲያሸንፍ ማድረግ ነው አሸናፊው ነው የቤተክርስቲያን አንድነት የቤተክርስቲያን ጽናት የቤተክርስቲያን ቅድስና እንዲቀጥል ማስቻል ያ ከሆነ ግቡን ይሄንን ነው ብሎ ለወጣቶች ብሪፍ ማድረግ ያስፈልጋል ማለት ነው ሌላው የሰላማዊ ትግሎች በጥብጥ አልባ የሆኑ ሰላማዊ ትግሎች ሳይንስ ዲፋይንስ ያረጋቸው ሲበይናቸው it is a winning for the evil spirit not the evil doer evil doer ወይም ደግሞ መጥፎ ነገር ያደረገው አካል ሳይሆን ታርጌት የሚያደርገው evil thought ነው ሐሳቡ ያ የጨለማ ተቋራ በጣም ቆሻሻ የጠለሸ አጋንንታዊ የሆኑ አስተሳሰቦች አሉ። እነዚህን አስተሳሰቦች ነቅሎ ለማውጣት ነው የሚከደው ወይም ፋይቱ ትግሉ ከእንደዚህ አይነት አካል ጋር ጠመንጃውን ከያዘው ሰውዬ ጋር አይደለም ትግሉ ማለት ነው። ጠመንጃውን ከያዘው ሰውዬ ሐሳብ ጋር ነው ትግሉ። የስ ሐሳቤን ለመነካብኝ ብሎ ልግደል ማለት ነው ላይቀር ይችላል ግን ሞትን ይቀንሳል ውድመትን ይቀንሳል ጥፋትን ይቀንሳል። ስለዚህ በተለሳለሰና በጣም በስለት ባለው መልኩ መከድ እንዳለበት መታወቅ አለበት። እንግዲህ ይሄንን ያው በተለያየ መልኩ ልትሰሙት ትችላላችሁ ነገር ሰብሰብ አድርገው እኛ ደግሞ የሳድስ ቤተሰቦች እናንተን እንዲህ አይነት ነገር ላይ ይሄ ትግል ላይ ሲገባ የሚመጣውን ነገር በደንብ አስተውለ ነው እንደ ባላስተዋይ ማምሮ እንዳለው ሰው እንድንንቀሳቀስ እገዛ ለማድረግ ያክል ይሄን ሐሳብ ለመስጠት ብዬ ነው። በጥንቃቄ መደረግ ያለባቸው ያንዳንዱ ጥንቃቄ ደግሞ ውጤቱን የተሰላ ሊሆን ይገባል ማለት ነው። ያንን በአንክሮ መናገር መጠቆም ወዳለው ክብራትና ክብራን ቤተሰቦቼ ይሄንን የሰላማዊ ትግል ጊዜ በጾም በጸሎት ታጅቦ መልካም ውጤት እንደሚያመጣ አምናለሁ። እግዚአብሔር ለኢትዮጵያ ታላቅ ብርሃን እንደሚያርግላት አምናለሁ። ቤተክርስቲያንም ደግሞ እፎይ የምትልበት ጊዜ ሩቅ እንደማይሆን አምናለሁ። ትልቅ ነገር ቢሆን ከዚህኛው የመጣው ትልቁ ትምህርት ቤተክርስቲያን ያጸናታል፣ ቤተክርስቲያን ያበረታታል፣ ምእመኖቿን ወደ በረቶቿ በጣም ይሰበስባሉ፣ ሰዎች ለእግዚአብሔር ድምጽ ጆሮአቸው መስጠት ይጀምራሉ፣ ቃል እግዚአብሔር በደንብ ዶሚኔት ያደርጋል፣ ሐሳብና የእግዚአብሔር ሐሳብ ቤተክርስቲያንን እየመራት ልክ ወደ ከነአን እስራኤላውያን ተሻግረው እንደገቡ በሙሴ መሪነት እንዳለፉ እንዲሁም እንግዲህ እግዚአብሔር በቤተክርስቲያን አባቶች መሪነት ይሄን ጊዜ አሻግሮ ወደ ከነአን ተስፋ ወደምናረጋው ወደ ቤተክርስቲያን ታላቅነት ይዞ እንደሚሄድ አንጠራጠርም። ያንን አምናለሁ። ይሄን ጊዜ አብረን ስላለን ደግሞም ስለምንታገል አብራችሁም ስለቆያችሁ ስለምታጽናኑን ስለምታብረቱን እግዚአብሔር ያብርታችሁ እግዚአብሔር ያክብርልን ማለት እንወዳለን።
እንግዲህ እንታገላለን ይሄን ጦርነት ከጨረስን በኋላ እንደገና ደግሞ መንፈሳዊ ጦርነቱን እንቀጥላለን በትክክልም በትውልዱ ጭንቅላት ላይ የግብረሰዶም ያድንዛጅ ግብረሰዶም ሌሎች ፕሮጀክቶች ሁሉ የሚሰራበት በጣም አደገኛ ነገሮች በየጊዜው እየሰማን ነው። እነዚህ ሁሉ ደመጋታች ስራ እንቀጥላለን ማለት ነው። ስላላችሁን አብራችሁ እግዚአብሔር ያክብርልኝ ማለት ወዳለሁ። ለሳድስ ሚዲያ ዝግጅት አብይ ልማ አዘጋጅ ያቀርብኩላችሁ እውቀት ታላቁ እግዚአብሔርን ታከብራለች። ሳድስ በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሳድስ